ሰላም ጤና ይስጥልኝ ይህ ሪፖርተር ቴሌቪዥን ነው ዜናውን ማቀርብላችሁ ረዲት ጌታቸው ነኝ ሁለተኛው የእድገትና ትራንስፎርሜሽን እቅድ ትግበራ በገባበት 2008 በጀት አመት ይጠበቅ የነበረው የኤክስፖርት ዘርፍ ገቢ በእጅጉ ያሽቆለቆለ መሆኑን መረጃዎች አመለከቱ የንግድ ሚኒስቴር የ9 ወራት የኤክስፖርት ዘርፍ ሰነድ እንደሚያሳየው ከግብርና ከኢንዱስትሪና ከማዕድን ዘርፎች 2.91 ቢሊዮን ዶላር በ9 ወራት ውስጥ ለማግኘት ታቀዶ ማግኘት የቻለው 2.05 ቢሊዮን ዶላር ወይም የእቅዱን 70.46 በመቶ ብቻ ነው። ሁለተኛው የእድገትና ትራንስፎርሜሽን እቅድ ይፋ ከሆነ በኋላ አስፈጻሚ መስሪያ ቤቶች አፈጻጸማቸው ከእውነታው ጋር የተቀራረበ እንዲሆን እቅዱን ከልሰውታል። ከላይ የተደረገው ንጽጽር ከተከለሰው የአገሪቱ እቅድ አንጻር የተደረገ ሲሆን በሁለተኛው የእድገትና ትራንስፎርሜሽን እቅድ ላይ በየአመቱ ከተጣለው ግብ አንጻር ሲመዘን አፈጻጸሙን እጅግ ያሽቆለቆለ ያደርገዋል። በእድገትና ትራንስፎርሜሽን እቅዱ በ2008 ዓ.ም ተመረጥ ይገኛል ተብሎ የተጣለው ግብ የሸቀጦች የወጪ ንግድ ገቢ 5.01 ቢሊዮን ዶላር ሲሆን የንግድ ሚኒስቴር በኤክስፖርት ዘርፍ የ9 ወራት አፈጻጸም 2.05 ቢሊዮን ዶላር በመሆኑ የበጀት አመት ሊጠናቀቅ የ3 ወራት እድሜ ብቻ እየቀረው አፈጻጸሙ ከተጣለው ግብ በ50 በመቶ በታች ነው። የ9 ወራት የኤክስፖርት ገቢ በዘርፉ ሲታይም ከግብርና ምርቶች የወጪ ንግድ በተከለሰው የመንግስት አመታዊ እቅድ ከዘርፉ ከ9 ወራት ውስጥ 1.95 ቢሊዮን ዶላር የማግኘት እቅድ ተይዞ ነበር። ይሁን እንጂ አፈጻጸሙ 1.5 ቢሊዮን ዶላር ወይም 79 በመቶ ነው። በተከለሰው የመንግስት እቅድ መሰረት በ9 ወራት ውስጥ ከማኒፋክቸሪንግ ዘርፍ 508.6 ሚሊዮን ዶላር ለማግኘት ታቅዶ የነበረ ቢሆንም ማግኘት የተቻለው ግን 258.58 ሚሊዮን ዶላር ወይም የእቅዱ 51 በመቶ ብቻ መፈጸሙን የንግድ ሚኒስቴር የኤክስፖርት ዘርፍ አፈጻጸም ሰነድ ያሳያል። በሌላ በኩል በማዕድን ዘርፍ በተከለሰው የመንግስት እቅድ በ9 ወራት ውስጥ 458.4 ሚሊዮን ዶላር ለማግኘት ታቅዶ አፈጻጸሙ 223.4 ሚሊዮን ዶላር ይህም የእቅዱ 48.5 በመቶ መሆኑን ሰነዱ ይጠቁማል። የ9 ወራቱ አጠቃላይ የሀገሪቱ የኤክስፖርት አፈጻጸም ቅናሽ ያሳየው ከእቅዱ ጋር ሲነጻጸር ብቻ አይደለም። ካለፈው 2007 በጀት ዓመት በ5.9 በመቶ ወይም በ129.2 ሚሊዮን ዶላር መቀነሱንም ከዮሐንስ አምበርበር ዘገባ ለመረዳት ተችሏል። ኢንዱስትሪ ሚኒስቴር በመጪዎቹ 5 ዓመታት ውስጥ በክልሎች የሚገነቡ የተቀናጁ የአግሮ ኢንዱስትሪ ፓርኮችን ጥናት በማገባደዱ በ1.5 ቢሊዮን ዶላር ወጪ ከመጪው ክረምት ጀምሮ ግንባታቸው እንደሚጀምር አስታወቀ። የኢንዱስትሪ ሚኒስቴር ዴታው ዶክተር መብራህቱ መለስ ሚያዝያ 26 ቀን 2008 ዓመተ ምህረት ለጋዜጠኞች በሰጡት መግለጫ መንግስት በአገሪቱ በምርታማ አካባቢነት በለያቸው 17 የአግሮ ኢንዱስትሪ ልማት ቀጠናዎች ውስጥ የሚገነቡ 4 ያህል የአግሮ ኢንዱስትሪ ፓርኮች በግብርና ምርት ማቀነባበርና በዘመናዊ ግብርና መስክ አገሪቱን ኢኮኖሚ ይለውጣሉ ብለዋል። ሁሉንም የእሴት ሰንሰለቶች እንደሚያስተናግዱ ተደርገው የሚገነቡ የአግሮ ኢንዱስትሪ ፓርኮች በኢንዱስትሪ ፓርኮች ልማት ኮርፖሬሽን ከሚተዳደሩት የተለዩና በክልሎች የሚለሙ መሆናቸውን ያስታወቁት ዶክተር መብራህቱ የአግሮ ኢንዱስትሪ ፓርኮች ግንባታ ከመንግስት ከለጋሾችና ከሌሎች የፋይናንስ ምንጮች በሚገኝ ገንዘብ ይካሄዳል ብለዋል። ሚኒስተሩ በግርድፉ 1.5 ቢሊዮን ዶላር ወይም 30 ቢሊዮን ብር ገደማ ይጠይቃሉ ላላቸው ኢንዱስትሪ ፓርኮች ለመሰረት ልማት ብቻ 870 ሚሊዮን ዶላር ወጪ ሊያደርግ እንደሚችል ተገልጿል። እንደ ሚኒስተር ዴታው ማብራሪያ የአማራ፣ የኦሮሚያ፣ የትግራይ፣ የደቡብ፣ የአፋርና የሶማሌ ክልሎች በልዩ ልዩ ምርቶቻቸው የተለያዩ መሆናቸውን ከነዚህ ውስጥ የመጀመሪያዎቹ 4ቱ የግብርና ማቀነባበሪያ ኢንዱስትሪ ፓርኮች በመጀመሪያ ምዕራፍ የሚተከልባቸው ይሆናሉ። በሚገነቡት የአግሮ ኢንዱስትሪ ፓርኮች ውስጥ 400 ያህል አምራች ኩባንያዎች የሚካተቱ ሲሆን እነዚህም ከ400,000 በላይ አዳዲስ የስራ እድሎችን ያስገኛሉ ተብሎ እንደሚጠበቅ ዶክተር መብራቱ ገልጸዋል። ከ10 ዓመት በኋላ የአግሮ ኢንዱስትሪው ድርሻ ከጠቅላላው የሀገር ውስጥ ምርት አኳያ 6.7 በመቶ እንደሚሆን የአምራች ኢንዱስትሪው ዘርፍ በጠቅላላው እስከ 20 በመቶ የሚጠጋ ድርሻ በኢኮኖሚ ውስጥ እንደሚኖረው መግለጹን ብርሃኑ ፈቀደ ዘግቧል። ባንኮች ለአስመጪዎች በሚፈቅዱት የውጭ ምንዛሬ መጠን
ነጋዴዎች በሚያስመጧቸው እቃዎች መካከል ከፍተኛ ልዩነት እየታየ በመሆኑ መንግስት ጉዳዩን የሚመረምር ኮሚቴ አቋቋመ። ይህንን ጉዳይ ለመረዳትና እርምጃ ለመውሰድ የተቋቋመ ኮሚቴ አባላት ንግድ ሚኒስቴር የኢትዮጵያ ብሔራዊ ባንክ የኢትዮጵያ ንግድ ባንክ የኢትዮጵያ ገበያዎችና ጉምሩክ ባለስልጣንና የፋይናንስ ደህንነት ኤጀንሲ መሆናቸው ታውቋል። የዚህ ኮሚቴ አባል የሆኑት የኢትዮጵያ ገበያዎችና ጉምሩክ ባለስልጣን የጉምሩክ ዘርፍ ምክትል ስራ አስኪያጅ አቶ ሞገስ ባልቻ ለሪፖርተር እንደገለጹት ነጋዴዎች የሚያቀርባቸው ደረሰኞችና ባንኮች የሚፈቀዱት የውጭ ምንዛሬ እንዲሁም ገበያዎችና ጉምሩክ ባለስልጣን በተለያዩ መረጃዎች ላይ ተመስርቶ የሚያስከፍለው የመጨረሻ ዋጋ መካከል ከፍተኛ ልዩነት መታየቱ በዘርፉ የጎላ ችግር መኖሩን ያመለክታል ብለዋል። አቶ ሞገስ የመንግስትን የጥርጣሬ መነሻ በግልጽ ባይናገሩም የሪፖርተር መረጃዎች እንደሚጠቁሙት ነጋዴዎች ከባንኮች የሚያገኙትን የውጭ ምንዛሬ ሙሉ በሙሉ እቃ ገዝተው ወደ አገር እንደሚያስገቡ በዚህ ምክንያት ከፍተኛ የውጭ ምንዛሬ ወደ ውጭ እየሸሸ ነው። ከዚህ በተጨማሪም የጉምሩክ ክፍያዎችን አሳንሶ ለመክፈል የሚደረግ መሆኑን መረጃዎች ያመለክታሉ። አቶ ሞገስ በጥናቱ ግኝት ላይ ተመስርቶ መንግስት እርምጃ እንደሚወስድ መጠቆማቸውን ውድነ ዘነበ ዘግቧል። ኢትዮጵያ ነዳጅን ጨምሮ የገቢ እቃዎችን ከውጭ ለማስገባት በአመት እስከ 15 ቢሊዮን ዶላር እንደምታወጣ ይታወቃል። እቃ ከውጭ አስመጥተው ደረቅ ወደብ ከደረሰ በኋላ ለረጅም ጊዜ የማያነሱ ነጋዴዎች እንዲታገዱ የሚያደርግ አሰራር ተግባራዊ ሊደረግ ነው። ግዴታቸውን በአግባቡ አልተወጡም የተባሉ አስመጪዎች ከየትኛውም ባንክ የውጭ ምንዛሬ እንዳያገኙ ይደረጋል ተብሏል። የጉምሩክ አዋጅ ቁጥር 859 ህዝባር 26 መሰረት በባህርና በየብስ የሚገቡ እቃዎች በሁለት ወር ጊዜ ውስጥ በአውሮፕላን የሚገቡ እቃዎች በአንድ ወር ጊዜ ውስጥ እንዲያነሱ ይደነግጋል። ነገር ግን የኢትዮጵያ ባህር ትራንስፖርትና ሎጂስቲክ ኢንተርፕራይዝ በሚያስተዳድራቸው ደረቅ ወደቦች በተለይም በሞጆ ደረቅ ወደብ ከ2000 በላይ ኮንቴነሮች ከ60 እስከ 1450 ቀናት ሳይነሱ መቆየታቸው ተገልጿል። የኢትዮጵያ ገበያዎችና ጉምሩክ ባለስልጣን ከ6 ወራት በላይ የቆዩ ኮንቴነሮችን ከሰኞ ግንቦት 1 ቀን 2008 ዓ.ም ጀምሮ እንደሚወርስ አስታውቋል። እንዲሁም ከ2 እስከ 6 ወራት የቆዩ ኮንቴነሮች ደግሞ በአንድ ወር ጊዜ ካልተነሱ ወርሳለው ብሏል ጉምሩክ። ባለፈው ረቡዕ ሚያዝያ 26 ቀን 2008 ዓ.ም የኢትዮጵያ ገበያዎችና ጉምሩክ ባለስልጣንና የኢትዮጵያ ባህር ትራንስፖርትና ሎጂስቲክ ኢንተርፕራይዝ እቃዎችን ከወደብ ማንሳት ያልቻሉ ኩባንያዎችን ጠርተው አነጋግረዋል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክ ኢንተርፕራይዝ ዋና ስራ አስፈጻሚ አቶ አህመድ ቱሳ በውይይቱ ወቅት እንደተናገሩት በአሁኑ ወቅት በሞጆ ደረቅ ወደብ ከሁለት ወር በላይ የቆዩ 2000 ኮንቴነሮች ቦታ ይዘው ሌሎች እቃዎች እንዳይስተናገዱ እንቅፋት እየሆኑ ነው ብለዋል። የኢትዮጵያ ገበያዎችና ጉምሩክ ባለስልጣን የህግ ማስከበር ምክትል ዳይሬክተር አቶ አለባቸው ንጉሴ በውጭ ምንዛሬ እቃ አስገብተው የማያነሱ ኩባንያዎች በቀጣይ ከባንኮች የውጭ ምንዛሬ እንዳያገኙ ይደረጋል ብለዋል። ይህንን ተግባራዊ ለማድረግ ገበያዎችና ጉምሩክ ባለስልጣን የሎጂስቲክ ኢንተርፕራይዝ እና የኢትዮጵያ ብሔራዊ ባንክ በጋራ እየሰሩ መሆናቸውን አቶ አለባቸውን ጠቅሶ ውድነ ዘነበ ዘግቧል። የተጣለባቸውን አገራዊ አደራ ወደ ጎን በመተው ራሱን አጋዴን ሀርበኞች ግንቦት 7 ለሚለው ድርጅት የኢፌደሪ የመከላከያ ሰራዊትን አደረጃጀትና የሚገኝበትን አድራሻ አሳልፈው በመስጠት የተጠረጠሩ ሁለት ወታደሮች የሽብር ተግባር ወንጀል ክስ ተመሰረተባቸው። የፌደራል አቃቤ ሕግ ለፌደራል ከፍተኛ ፍርድ ቤት ልደታ ምድብ 14ኛ ወንጀል ችሎት በተከሳሾቹ ምክትል 10 አለቃ አጃነው ታደሰና ምክትል 10 አለቃ ቻሌ ነጋ ላይ ያቀረበው ክስ እንደሚያስረዳው የአርበኞች ግንቦት 7 የዘመቻ መምሪያ ኃላፊ ለሆነው ክፈታው አሰፋ ወይም ዶክተር ከኤርትራ አማጆር አካባቢ ስልክ እየተደወለላቸው መረጃዎችን ማቀበላቸውን ገልጸዋል። ተጠርጣሪዎቹ የሀገር ሉዓላዊነት ለማስከበር የገቡትን ቃል ኪዳን ወደ ኋላ በመተውና የአግአዴን አርበኞች ግንቦት 7 ድርጅትን ተልእኮ በመቀበል የመከላከያ ሰራዊትን አደረጃጀትና የሚገኝበትን አድራሻ መረጃ አሳልፈው ለመስጠት ከድርጅቱ ታጣቂዎች ጋር ለመቀላቀልና የድርጅቱ ተስፋ በመሆን በፈጸሙት በሽብር ቡድን በማንኛውም መልክ መሳተፍ ወንጀል እንደተከሰሱ አቃቤ ሕግ በክሱ አስረድቷል። ፍርድ ቤቱ ተከሳሾቹ አቅም እንዳላቸውና እንደሌላቸው ሲጠይቃቸው አቅም እንደሌላቸው ስለገለጹ ተከታይ ጠበቆች ጽፈት ቤት እንዲያቆምላቸው ትዕዛዝ ሰጥቶ ክስ ለማሰማት ለግንቦት 15 ቀን 2008 ዓ.ም ቀጠሮ መስጠቱን ተምሩ ጽጌ ዘግቧል።
የሰማያዊ ፓርቲ የቀድሞ የህዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬ ከህዳር 24 ቀን 2008 ዓ.ም ምረት ጀምሮ በሚጠቀሙት የፌስቡክ ገጻቸው ላይ በኦሮሚያ ክልል በተለያዩ አካባቢዎች ተፈጥሮ የነበረውን አመጽ ረብሻና ብጥብጥ እንዲቀጥል የተለያዩ መልእክቶችን የያዙ መጣጥፎችን በመጻፍ የሽብር ተግባር ወንጀል ፈጽመዋል ተብለው ክስ ተመሰረተባቸው። የፌደራል አቃቤ ህግ ለፌደራል ከፍተኛ ፍርድ ቤት ልደታ ምድብ 19ኛ ወንጀል ችሎት ሚያዝያ 26 ቀን 2008 ዓመተ ምህረት ባቀረበው ክስ እንደተገለጸው አቶ ዮናታን የኦሮሞ ነጻነት ግንባር ኦነግ የአገሪቱን ፖለቲካዊ ህገ መንግስታዊ ኢኮኖሚያዊና ማህበራዊ ተቋማትን ለማናጋትና ለማፈራረስ በማሰብ በኦሮሚያ ክልል በተለያዩ ዞኖችና ወረዳዎች የሚኖሩ የኦሮሞ ተወላጆች የአዲስ አበባና የኦሮሚያ ክልል ልዩ ዞኖች የተቀናጀ ማስተር ፕላንን አስመልክቶ የተቀሰቀሱ አመጽና አድማዎች እንዲቀጥሉ በፌስቡክ ገጻቸው መሳተፋቸውን አስረድቷል። ተከሳሹ ከታህሳስ 8 ቀን 2008 ዓ.ም ጀምሮ በተለያዩ ጊዜያት በፌስቡክ ገጻቸው በጻፋቸው መጣጥፎች በተጠቀሱ ዞኖችና ወረዳዎች ህብረተሰቡ መንገድ በመዝጋት የመንግስት ስራ እንዲስተጓጎል ማድረግ እንዳለበት መስበካቸውን የአቃቤ ህግ ክስ ያስረዳል። አቶ ዮናታን በአጠቃላይ የጸረ ሽብርተኝነት አዋጅ ቁጥር 652 ህዝባር 2001 አንቀጽ 4 በመተላለፍ ዮናታን ተሬሳ ረጋሳ በሚል ሲያሜ ፌስቡክ ገጻቸው ላይ ቀስቃሽ ጽሁፎችን በመጻፍ የሽብርተኝነት ድርጊት ለመፈጸም በማቀድ በመዘጋጀት በማሴርና በማነሳሳት ወንጀል መከሰሳቸውን የአቃቤ ህግ ክስ ማመልከቻ ያስረዳል። አቶ ዮናታን ክሱ ከተነበበላቸው በኋላ የቅድመ ክስ መቃወሚያ ካላቸው ተጠይቀው እንዳላቸው በመናገራቸው የክስ መቃወሚያቸውን ለመጠባበቅ ፍርድ ቤቱ ለግንቦት 15 ቀን 2008 ዓመተ ምህረት ቀጠሮ መስጠቱን ታምሩ ጽጌ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።